ማለት የግብጽ ፒራሚዶችን የገነቡት ኤሌኖች ናቸው? የትኛው ሚስተር በአለም ላይ የሰው ልጅን ጭንቅላት እንደዚህ አልፈተነም? በርግጥ የግብጽ ፒራሚዶች እንዴት እንደተገነቡ የሚያውቁ ሰው የለም። በዛሬ ዓለማችን ስልጣኔ ደረጃ እንኳን ሊገነቡ የማይችሉ እጹብ ድንቅ እና አስገራሚ የስነ ህንፃ ጥበብ ይታይባቸዋል። እውነት የኤሌኖች ግንባታ ይሆን? እንዴት ስኮራይን ቤልት 3 ኮከቦች ጋር አቀማመጣቸው ሊገጥም ቻለ? አስገራሚውን እውነታ እስከዚህ ቪዲዮ ፍጻሜ አብራችሁን ከቆያችሁ የምታገኙት ይሆናል። ይህ ናይል ቲዩብ ነው። ወሬን ከመጀመሪያ በፊት ሰብስክራይብ የምትለዋን መርገጥ ወደ ላይክ መዝለል እንዳትረሱ። የዓለማችን ረዥሙ የግብጽ ፒራሚድ 481 ፊት ወይም 146.69 ሜትር ከፍታ ያለው ሲሆን ከ4500 ዓመት በፊት ከ4000 በላይ በሆኑ ሰዎች 20 ዓመታት በመፍጨት እንደተገነባ ይታመናል። ነገር ግን በዚያ ጊዜ በነበሩ የህንፃ መሳሪያዎች እውነት ይህን ፒራሚድ መገንባት ይቻላል? እነዚህ ፒራሚዶች ዛሬ ላይ መገንባት ቢኖርባቸው ወደ 5 ቢሊዮን ዶላር የገንዘብ ወጪ እንዲሁም በዛሬ ስልጣኔ ላይ አሉ የተባሉ ክሬን፣ ሄሊኮፕተርስ እና እጅግ ዘመናዊ ቴክኖሎጂን የሚጠይቅ የማይደፈር የቤት ስራ ይሆናል። ለዚህም ነው ከ4500 ዓመት በፊት ያለምንም ቴክኖሎጂ እና ዘመናዊ የህንፃ መሳሪያዎች በሰዎች ተሰራ ብሎ ማሰቡን እብደት የሚያደርገው። ካልሆነም ከሌላ ሶስተኛ ሰው ካልሆነ አካል እገዛን እንዳገኙ ግልጽና ግልጽ የሆነ ነገር ነው። ለዚህም ነው በአንዳንድ ሰዎች አይምሮ ውስጥ ጥያቄ መፈጠር የጀመረው። እኛ ከምናውቀው ታሪክ በተጨማሪ ሌላ ሚስጥር ከኋላ እንዳለ ይታመናል። ታዲያ እነዚህ ሶስተኛ አካላት ኤሊኖች ናቸው ብላችሁ ታስባላችሁ? እውነትም የግብጽ ፒራሚዶች የተገነቡት በኤሊኖች ነው? ይህ ቲዮሪ በኢንተርኔት ላይ በስፋት መንሰራፋት ጀመረ። ከጥቂት ዓመታት በፊት ነበር በቁጥር ትንሽ የማይባሉ ሰዎች ይህን ጥያቄ ማንሳት የጀመሩት። ፒራሚዶቹ በኤሊየን ወይም በሌላ እዚህ ምድር ላይ በሌላ ኃይል ተሰራ ብለው ያመኑት። ይህንንም የሚያሳምን ሶስት ጠንካራ ምክንያቶችን ከጀርባ ይዘው መጡ። የመጀመሪያው ምክንያት ፒራሚዶች እጅግ በጣም ውብ እና የስነ ህንፃ መዋቅራቸው ላይ ምንም እንከን የማይወጣላቸው ሆኖ መገኘታቸው ነበር። አሰራራቸውን እንኳን ብንመለከት በዚያ ጊዜ በነበረው እውቀት ይቅርና እጅግ በጣም ሰፊ የኢንጂነሪንግ ጥናትን የሚጠይቁ መሆናቸው ነው። ታዲያ ይህ ዛሬ ላይ ያለ እውነት ከብዙ ሺህ ዓመታት በፊት እንኳን እውን ሊሆን ማለም እንኳን የማይታሰብ መሆኑ፣ ከዚያ አልፎ ተርፎ ዛሬ ላይ ያን የመሰለ ስነ ህንፃ መገንባት ከመሆን ያለመሆን እድሉ ይሰፋል። ታዲያ ይህ ከአራት ሺህ ዓመታት በፊት እንዴት እውን ሊሆን ይችላል? ዛሬ ላይ ካለ ሀብት ግማሹን እንኳን ተጠቀምን ቢባል የዓለም ረጃጅሞቹን የግብጽ ፒራሚዶች መስራት ይቻል ይሆን? ሀሳብ አስተያየቶቻችሁን ኮመንት ላይ ማስፈር እንዳዘነጉ። ታዲያ ይህ ብቻ አልነበረም የግብጽ ፒራሚዶች በኤሊየኖች ተገነቡ የሚልን ሀሳብ ያመጣው። የሚቀጥሉት ሁለት ምክንያቶች ደግሞ እጃችሁን አፋችሁ ላይ እንደሚያስጭኗችሁ አልጠራጠርም። አጋጣሚዎች በጣም የተለመዱና በየቀኑ ሊፈጠሩ የሚችሉ ነገሮች ናቸው። ይህ ገጠመኝ ግን ጭንቅላታችሁን የሚያስቀይር አልፎ ተርፎም የግብጽ ፒራሚዶች በኤሊየን እንደተገነቡ የሚያረጋግጡልን ምክንያቶች ናቸው። አብዛኞቻችን የማናውቀው የግብጽ ፒራሚዶች ያለአንዳች ምክንያት በግብጽ በረሃዎች ላይ አልተገነቡም። እነዚህ ፒራሚዶች ኮራይን ቤልት 3 ኮከቦች ጋር አቀማመጣቸው ሳይዛነፍ የገጠመ ነው። በቀጥታ መስመር የተቀመጡት ሶስት ከዋክብት የምድር ግልባጭ ትዕይንታቸው የግብጽ ፒራሚዶች መሆናቸው ነው። ታዲያ ከጀርባ ታላቅ ሚስጥር መኖሩን አያመላክትም? ከዚህ በተጨማሪ የግብጽ ፒራሚዶች ጂኦግራፊካል ኮኦርዲኔት 29.979245 ዲግሪ ሰሜን ሲሆን ይህ ቁጥር ደግሞ ከብርሃን ፍጥነት ጋር አንድ አይነት አሃዝ ነው የያዘው። ይህም ማለት የብርሃን ፍጥነት 299,792,458 ሜትር ፐር ሰከንድ ነው። ኤሊኖች የግብጽ ፒራሚድን እንደገነቡ ማረጋገጫ አስገኝቶላቸዋል። እንዴት እንዳላቸው አልጠራጠርም። እንዴት ማለት ጥሩ። የብርሃን ፍጥነት በሰው ልጅ የታወቀው በ1950 በፈረንጆቹ አቆጣጠር ነበር። ታዲያ ይህም ማለት ከጥቂት አስርት ዓመታት በፊት ማለት ሲሆን ከ4500 ዓመት በፊት የነበሩት ግብጻውያን ስለዚህ ቁጥር ግንዛቤ አልነበራቸውም ማለት ነው። ታዲያ እንዲህ ያሉ አጋጣሚዎችን አጋጣሚ ብሎ የማለፍ እድሉ እጅግ ዝቅተኛ ነው። እንዲያውም የብርሃን ፍጥነት ብዙ ጊዜ ከታይም ትራቭል ጋር ይቆራኛል። ታዲያም በወደፊት ዓለም ውስጥ የሚኖሩት ኤሊየኖች በታይም ትራቭል አማካኝነት ፒራሚዶቹ ወደ ተገነቡበት ጊዜ ተመልሰው ከብርሃን ፍጥነት ጋር ተመሳሳይ በሆነው ኮኦርዲኔት ላይ ገንብተው የኤሊየን እውን መሆኑን አሻራ ከኋላ ጥለው ሄደዋል ተብሎ ይታመናል። እጅግ እንዳስገረማቸው አልጠራጠርም። ታዲያ ዛሬ ላይ በተለይ በምዕራቡ ዓለም ሰዎች የኢንተርኔት ዜና ላይ ይህን መሰል አስገራሚ እውነታዎችን መስማት እጅግ የተለመደ ሆኗል።
ታዲያ ኦነት ኤሊኖች የግብጽ ፒራሚዶችን ገንብተዋል? ፍርዱን ለእናንተ በመተው የዛሬ ዝግጅቴን አበቃለሁ። ቪዲዮ ከተመቻችሁ ላይክ በማድረግ ሀሳብ አስተያየቶቻችሁን ኮሜንት ላይ ማስፈር፣ እኔን እንዳስገረመኝ ላስገረም የምትሉት ካለ ሼር እንዲሁም ሰብስክራይብ በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።